ሰላም ጤና ይስጥልን እየተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን የዕለት ዋና ዋና ዜናዎች ይዘን ቀርብናል ዜናዎቹን ምስጋናው ብርሃን ያዘጋጅቷቸዋል ወደ እናንተ የማደረሰው ታርቆ ክንዴነኝ አብራችሁ እንድትቆዩ በክብሮት ግብዣችን ነው ቀዳሜ ዜና ሳልፍ ህዝቡ በተደራጀ መልኩ የአካባቢውን ሰላም እየጠበቀ አካባቢውን እንዲ ለማ ርዕሰ መስተዳደር ዶክተር ይልቃል ከፋለ አለ ጥሪ ያቀረቡ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር የክልሉ ካብኔ አባላት በሰሜን ሸዋ ዞን በአሶና ወረና ወረዳ ደበሌ ቀበሌ በመገኘት አራተኛውን ዙሪያ አረንጓዴ አሻራ ችግኝ መራ ግብር ዛሬ አስጀምረዋል ርዕሰ መስተዳደር ዶክተር ይልቃል ከፋለ የአማራ ህዝብ እየተጋረጠበትን ሁለንተናዊ ፈተና እየታገለ አካባቢውን እንዲ ለማ መልእክት አስተላልፈዋል በየጊዜው በሚፈጠር የአፈር መሸርሸር የመሬት ለምነት እየቀነሰ በምርታማ ሹማነት ላይ ጉልስ ተጽዕኖ እያሳደረ መሆኑን ያነሱ ዶክተር ይልቃል ከፋለ የአካባቢን ስነ ምድር ለመጠበቅ አዋጭ መንገድ ውጤታማ የችግኝ ተከላና እንክብካቤ ነው ብለዋል የተተከሉ የችግኝ ጽድቀት መጠን እንዲያድግም የአካባቢ ማህበረሰብ በተገቢ መንገድ ሊንከባከብ ይገባል ነው ያሉት የአማራ ክልል በማነቱ ጥቃት እየደረሰበት መሆኑን ያነሱ ዶክተር ይልቃል አርሶ አደሩት ደራጅቱ የአካባቢውን ሰላም እንዲያስቀጥልና ልማቱን በማፋጠን የኖሮ ድነት የሚያሳድረውን ሁለንተናዊ የተጽኖ መቀነስ እንደሚገባው አስገንዝበዋል ህዝቡ በተደራጀ መልኩ የአካባቢውን ሰላም እየጠበቀ አካባቢውን ሊያለም አይገባልም ብለዋል በሰሜን ሸዋ ዞን ከ ሰባ ሚሊዮን በላይ ችግኝ በዘንድሮ የአረንጓዴ ሸራ መራ ግብር እንደሚተከል የዞኑ ግብርና መምሪያ ኃላፊ ኤልያስ አበበ ተናግረዋል ለዚህም 25071 ሄክታር መሬት መዘጋጀቱን ያስታወቁት አሁን ላይ የዞኑ የደን ነጥብ ስድስት በመቶ ሲሆን በሚቀጥለው ዓመት ወደ ስድስት በመቶ ለማሳደግ እቅድ ተይዞም እየተሰራ ነው ለዚህም የሚተከሉ ችግኞችን በሚገባ የመንከባከብ ስራ ይከወናል ተብሏል ሲል የዘገበው ደጀን በቀለ ነው በአዲስ አበባ በተፈጠረው ጭጋጋ የሚያየር ሁኔታ ምክንያት በአውሮፕላን በረራዎች ላይ መስተጓጎል መፈጠሩን የአየር መንገድ አስታወቀ በአዲስ አበባ በተፈጠረው ጭጋጋ አየር ሁኔታ ምክንያት በረራ መዘጌየት እንዳጋጠመው የኢትዮጵያ አየር መንገድ አስታውቋል አየር መንገዱ እንደገለጸው በጭጋጋማ አየር ሁኔታ ምክንያት ከአዲስ አበባ በሚነሱና ና ከአዲስ አበባ በሚያርፉ በረራዎች ላይ መዘጌየት ተፈጥሯል የኢትዮጵያ አየር መንገድ ለተፈጠረው የበረራ ና መስተጓጎል ይቅርታ ጠይቋል ደንበኞች ስለ ሁኔታው የምናቀርበውን መረጃ እንድትከታተሉ በአክብሮት እንጠይቃለን ሲል መልእክቱን አስተላልፏል በኦምራ ከተማ በጦርነት ለተጎዱና ዝቅተኛ ገቢ ላላቸው ነዋሪዎች ከ ሁለት ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ ተደረገ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳር ሀገረ ስብከት ማህበራዊና ልማት ማስተባበሪያ ጽፈት ቤት ከካርታስ ሲውዘርላንድ በጎ አድራጎት ድርጅት ጋር በመተባበር በጦርነቱ ለተጎዱና ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች የቁሳቁስ ድጋፍ አድርጓል በካርታስ ሲውዘርላንድ በጎ አድራጎት ድርጅት የሰብዊ እርዳታ ኃላፊ ሪናቶ ሜሌ ድርጅታቸው በተለያዩ ቦታዎች በመገኘት በጦርነቱ ለተጎዱ የማህበረሰብ አባላት ሰብአዊ ድጋፍ ሲያደርግ መቆየቱን ገልጸዋል ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ከባህር ዳር ሀገረ ስብከት ማኅበራዊነ ለማጽፈት ቤት ጋር በመተባበር ከ12 ሚሊዮን ብር በላይ ወጪ በማድረግ የቤት ቁሳቁስ ድጋፍ አድርገናልም ብለዋል የክረምት ወቅት እንደመሆኑ መጠን ሁሉም ኢትዮጵያዊ ለተፈናቀል ወገኖች ድጋፍ በማድረግ ና የተቸገሩትን በመርዳት የበኩሉን ኃላፊነት ሊወጣ ይገባል ነው ያለት ከጦርነቱ ማግስት ቤተ ክርስቲያኗ በጦርነቱ ለተጎዱ የማህበረሰብ ክፍሎች የተለያየ ድጋፍ ስታደርግ መቆየቷን የገለጹት በኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊ ልማት ኮሚሽን የባህር ዳር ጋር ደስ የሰበካ የፕሮግራም ማናጀር ኃላፊ አቶ ብርሃኑ ፈቃዱ ናቸው በመራ ከተማ በጦርነቱ ለተጎዱና ዝቅተኛ ገቢ ላላቸው ከ1700 በላይ ሰዎች የቤት ውስጥ የቁሳቁስ ድጋፍ አድርገናል ነው ያሉት በሰሜን ወሎ ዞን መቄት ወረዳ የሚገኘው የጀደሆ መቄት የመጀመሪያ ደረጃ ሆስፒታል ከጦርነት ጉዳት ሙሉ ለሙሉ ወጥቶ አገልግሎት እየሰጠ መሆኑ ተገለጸ በሰሜን ወሎ ዞን ፍላቂ ገረገራ ከተማ ውስጥ የሚገኘው የጀደሆ መቄት የመጀመሪያ ደረጃ ሆስፒታል በጦርነት ምክንያት ከደረሰበት ውድመት ወጥቶ የተሟላ አገልግሎት እየሰጠ እንደሆነ ተገልጿል ሆስፒታሉ በአሸባሪው ትግራበራሪ ቡድን በደረሰበት ውድመትና ዘረፋ ምክንያት የህክምና አገልግሎት ተቋርጦ እንደነበር ይታወሳል የሆስፒታሉ ስራ አስኪያጅ ይበልጣል ጌታም ጠላት የህዝቡን ጤና ለመጉዳት አስበው ውድመትና ዘረፋ ቢፈጽምም በኢትዮጵያን የመረዳዳት ባህል በአጭር ጊዜ ውስጥ ከችግር መውጣት ተችሏል ብለዋል ሆስፒታሉ አሁን ላይ በደረጃው ልክ አገልግሎቶቹ ሙሉ በሙሉ እየሰጠ እንደሚገኝ አስረድተዋል አቶ ይበልጣል የጥላት የጥፋት ህልም ተቀልብሶ ሆስፒታሉ በፊት ከሚሰጠው የህክምና በላቀ መልኩ እንዲሻሻል በቁጭትና በወኔ እየተሰራ መሆኑንም ተናግሯል ጠላት አጎሳቅሎና ቆሾት የሄደውን የሆስፒታሉን ቀጠር ግቢ በማጽዳት ምቹ እንዲሆን የአካባቢ ነዋሪዎች ከፍተኛ ተሳስፎ እንደነበራቸውም የሆስፒታሉ ስራ አስኪያጅ ተናግረዋል ጤና ሚኒስቴር የአማራ ክልል ጤና ቢሮ በላብቶች መንግስታዊ ያልሆኑ ድርጅቶች የመቄት ወረዳ ነዋሪዎች ና የተለያዩ ተቋማት ሆስፒታሉ በፍጥነት ወደ ቀደመ አገልግሎቱ እንዲመለስ ከፍተኛ አስተዋጽኦ እንደነበራቸው አቶ ይበልጣል ተናግረዋል የሰሜን ወሎ ዞን ትምህርት መምሪያ በትምህርት ዘመኑ የተሻለ አፈጻጸም ላስመዘገቡ ወረዳዎች ከተማ አስተዳደሮችና ባለሙያዎች እውቅና ሰጠም አሸባሪው ትግራይ ወራሪ ቡድን የትምህርት ተቋማትን በማውደም ትውልድን ለማምከን የነበረውን እቅድ በማክሸፍ በትምህርት ዘመኑ የተሻለ አፈጻጸም ላስመዘገቡ ወረዳዎች ከተማ አስተዳደሮችና ባለሙያዎች የሰሜን ወሎ ዞን ትምህርት መምሪያ እውቅና ሰጥቷል የዞኑ ምክትል አስተዳዳሪና ትምህርት መምሪያ ኃላፊ አቶ ጋሻው አስማሚ ወራሪ ቡድኑ በከፈተው ጦርነት በዞኑ ሲማሩ የነበሩ ተማሪዎች ግማሽ አመቱን ከትምህርት ገበታ ውጭ እንዲሆኑ አድርጓልም ብለዋል ሀላፊው እንዳሉት አሸባሪ ቡድን ለመማር ማስተማሪ የሚያግዙ የላብራቶሪ እቃዎች ፕላዝማዎችና ሌሎች ግባቶችን ዘርፏል አውድሟል ይሁን እንጂ አሸባሪ ቡድን በደረሰበት ጥቃት አካባቢውን ከለቀቀ በኋላ የትምህርት ባለሙያዎች የስራ ኃላፊዎች መምራን ተማሪዎችና ወላጆች በፈጠሩት ቁጭት ልዩ የማካካሻ ጊዜ በመጠቀም ተማሪዎች ትምህርታቸውን እንዲያጠናቀቁ ማድረግ መቻሉን አቶ ጋሻው አስረድተዋል ችግሩን ለማቃለል ከመንግስት ባሻገር መንግስት ያልሆኑ ተቋማትና ግለሰቦች ሲያደርጉት የነበረው ድጋፍ አበረታች ነበር ያሉት አቶ ጋሻው ችግሩን ሙሉ በሙሉ ለመቅረፍና የሚፈለገውን የትምህርት ጥራት ለማምጣት ድጋፍ ተጠናክሮ እንዲቀጥል ጠይቀዋል መርሃ ግብሩ ላይ የተገኙት የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋው ባታብል ግብርናውን ለማዘመን የተሻለ የጤል አገልግሎት ለማግኘትና ኢንዱስትሪውን ለማስፋፋት ለትምህርት ተቋሙ የሚደረገው ድጋፍ ተጠናክሮ ይቀጥላል ብለዋል በችግር ውስጥ የጥላትን እቅድ በማክሸፍ የላቅ አፈጻጸም ላስገኙ አካላት ዲያቆን ተስፋው ምስጋና አቅርበዋል ቆቦ ወልዲያ ጉባላፍቶ ላፍቶ ላስታና ጋዞ የተሰጣቸው ከተማ አስተዳደሮችና ወረዳዎች ናቸው ዘገባው የባላ ለምዬ ነው በመጨረሻ የውጭ ዜና ሩሲያ ወደ አውሮፓ የምትልከውን የጋዝ ማስተላለፊያ መስመር ማቋረጧን አስታወቀች ሩሲያ በኖርድ ስትሪም አንድ ወደ ጀርመን የተዘረጋውን የተፈጥሮ ጋዝ ማስተላለፊያ መስመር አገልግሎት ማቋረጧን አስታውቃለች የጋዝ ማስተላለፊያ መስመሩ በመደበኛ ጥገና ምክንያት የጋዝ አቅርቦት ማቋረጡን የስራ ኃላፊዎቹ ገልጸዋል መስመሩ ከዛሬ ጀምሮ ለአስር ቀናት አገልግሎት እንደማይሰጥ ነው የተገለጸው ከመስመሩ የአገልግሎት መቋረጥ ጋር በተያያዘ በሁለቱም ወገን በኩል ስምነት መደረሱንም አስታውቀዋል ወር ግዙፉ የሩሲያ የጋዝ ኩባንያ ጋዝፕሮም በ ኖርድ ማስተላለፊያ መስመር አንድ የተፈጥሮ ጋዝ ቧንቧ ማስተላለፊያ መስመር መዘጋቱ ይታወሳል በዚህም ለጀርመን የሚያቀርበውን የጋዝ አቅርቦት መጠን በ በመቶ እንዲቀንስ ማድረጉን አርቲ በዘገባ አስታውሷል ኩባንያው ለመስመሩ መዘጋት ጊዜያዊና መደበኛ ጥገና ምክንያት መሆናቸውን ቢገልጽም የጀርመን ኢኮኖሚ ሚኒስትር ሮበርት ሀቤክ የኩባንያውን ድርጊት ፖለቲካዊ ውሳኔ ነው ብለውታል በቃ አበቃ ታርቆክ እንዴነኝ ጤና ይስትልኝ